ስሜ ይብራለም ሰላማዊ ይባላል። የ2008 የኬሚስትሪ ተማሪ ተመራቂ ተማሪ ነበርኩኝ። እኔም ሰራው ቻልኮር ብሪኬት ወይም ጭስ አልባ ከሰል ነው። ከፎይታ በለጤና ጓደኞቻቸው የተለያዩ ኢነርጂ ሴቪንግ የኢነርጂ ቆጣቢ ፕሮዳክትን እናመርታለን። ይህን ሲሰራ መጀመሪያ ሮ ማቴሪያል ኮሌክት እናደርጋለን። ማንኛውም አይደባለቅም፣ ለየብቻው ነው የሚሰራው። አሁን ለምሳሌ ከባህር ዛፍ ስንሰራው መጀመሪያ ባህር ዛፉ በደንብ ድራይ መሆን አለበት። በደንብ ይደርቃል፣ ፀሐይ ማግኘት አለበት። ከዛም በኋላ ወደ ካርቦናይዘር የሚባል ማሽን አለ፣ የሚያቃጥል ማለት ነው። ከዛ ወደ መቀጣጠያ እናስገባዋለን። ተቀላላ አመድ እንዳይሆን፣ እንደገና ደግሞ ጥሬ እንዳይኖረው በደንብ ተከታተልን። የኦክሲጅን መጠንን በመለካት ሶስት አይነት ጭሶች ይወጣሉ። ነጭ ማስቸር ኮንተንት ነው፣ ጥቁር ይወጣል። ጥቁር ደግሞ እንትኑ እየተቀጣጠለ ነው ማለት ነው። ብሉ አለ፣ ብሉ ካርበን በሙሉ አልቋል ማለት ነው። ትክክለኛውን ሁለት አይነት ካርበን አለው፣ ትክክለኛውን ካርበን ነው እየተቀጣጠለ ያለው የሚለው አለ። እና የኦክሲጅን መጠን እንለካለን፣ እንደፍነዋለን ከስርም ከላይ። ከዛም በኋላ ትንሽ ቆይተን ቀዝቀዝ ሲል እናወጣዋለን ማለት ነው። ጥሬም አይኖርም አመድም አይሆንም። ከዛም በኋላ ከሱ እንዳወጣ ነው በኋላ ፓውደሪንግ አለ፣ መፍጫ ማሽን አለ፣ እንፈጨዋለን። ከፈጨነው በኋላ የተለያዩ ባይንደሮች አሉ፣ እንደነ ወረቀት ሌላ ሌላ እንጠቀማለን፣ ባይንደር ማለት ነው እንዲጣበቅልን። ከዛም በኋላ ከውሃ ሚክስ እናደርገዋለን። ገንዳ ለዚህ በዚች በማኑዋላ በማሽኗ ፕረስ አድርገን እናወጣዋለን ማለት ነው። ይሄ የራሱ ማንደጃ አለው። ኦባማ ወይም ላቀች ወይም ምርጫ የተለያየ ስም አላት። እፎይታ እንላታለን እኛ ደግሞ። ከሶስት ሰዓት ተኩል በላይ ይቆያል። ምክንያቱም የተለያዩ ሰዎች ናቸው የሚጠቀሙ። ከተለያዩ ሰዎች እንቀበላለን ኮመንት ስንቀበል፣ እኛ ጋር 6 ሰዓት ቆይቷል፣ እኛ ጋር 5 ሰዓት ቆይቷል ምናምን የሚለው። እኛ ግን አቨሬጅ ላይ ትክክለኛ 3 ተኩል ነው የሰራ ነው ማለት ነው። ስራ ሲኖረን ነው ይሄንን የምንፈልገው ይላሉ። ምክንያቱም ገዝተን ሂደን ቡና አፍልተን ስንጨርስ በጣም ብዙ ሰዓት ስለሚቆይ ለዶሮ ለተለያየ ስራ ሲኖረን ነው ይላሉ አብዛኞች ማለት ነው። አካባቢውን እናጸዳለን፣ እንደገና ደግሞ ዌዘር ኮንዲሽንም እንከላከላለን። ሴቶቹ ናችሁ ይሄንን የምታመርቱ፣ ይሄንን ለብቻቸው የምትሰሩ። ከተማ ዩኒቨርሲቲ ተመርቆ ንጹህ ልብስ ለብሶ ቢሮ ሲገባ ነው እንጂ ይሄንን እንዴት ትሰሩታላችሁ? እስከ ቤተሰብ አላችሁ ለመሆኑ? አባት እናት አላችሁ ምናምን እስከሚባል ድረስ ነበር እዚህ የኖር ነው ማለት ነው። ከዚህ በኋላ የሚከብድን አይመስለን፣ አልፈነዋል። በቃ ከባዱን ነገር አልፈነዋል።